ጠና ስጥልን አድማጮች ይህ የዋዜ ማለቸኮለ ኮለ ዕለታዊ ዜና ነው ዕለተ ረቡ ጳግሜ 2 ዓ ም ከዜናዎቹ ጋር አብርሃም ዘሪሁን ነኝ የተመድ ስደተኞች ኮሚሽን ሱዳን በሚገኙ የትግራይ ስደተኞች መጠለያዎች ውስጥ የተዋጊ ምልመላ ይካሄድ እንደነበር መረጃ ደርሶኛል ሲል ለቢቢሲ በሰጠው ቃል ተናግሯል የተዋጊ ምልመላው አንዳንድ ጊዜ በግዳጅ ጭምር ይካሄድ እንደነበር ተአማኒ ሪፖርቶች እንደደረሱት ኮሚሽኑ ገልጧል ኮሚሽኑ መረጃዎቹን ለሱዳን መንግስትና መጠለያ ጣቢያዎቹ ለሚገኙባቸው ግዛቶች አስተዳዳሪዎች ማስታወቁን አመልክቷል ሆኖም የትኛው የኢትዮጵያ ወገን በመጠለያዎቹ ውስጥ የተዋጊ ምልመላ እንዳካሄደ ማወቅ አለመቻሉን ኮሚሽኑ ተናግሯል? የህወት ቃል አቀባይ ጌታቸው ረዳ የኤርትራ ጦር በሰሜናዊ ትግራይ በዛላምበሳ ጾረና ና ዳሎል ግንባሮች ወታደራዊ ዞታዎችን እየያዘ ነው ሲሉ በትዊተር ገጻቸው አስታውቀዋል ጌታቸው ጨምረውም የኤርትራ ጦር ከአዲግራት ከተማ ወጣ ብለው በሚገኙ አካባቢዎች ላይ ዛሬ የመድፍ ድብደባ ሲፈጽሙሏል ሲሉ ከሰዋል የበይነ መረብ ጣቢያ ጋዜጠኛው ጎበዜ ሲሳይ ዛሬ ጠዋት አዲስ አበባ ከሚገኘው መኖሪያ ቤቱም በጸጥታ ኃይሎች ተይዞ እንደተወሰደ የሀገር ውስጥ ዜና ምንጮች ቤተሰቦቹን ዋቢያ አድርገው ዘግበዋል ጸጥታ ኃይሎቹ በጋዜጠኛው መኖሪያ ቤት ፍተሻ ማድረጋቸውንና የግል ኤሌክትሮኒክስ መገልገያ ቁሳቁሶቹን መውሰዳቸውን ዘገባ አመልክቷል ጎበዜ በሰሜን ወሎ ዞን ራያ ቆቦ በመንግሥትና በህዋት ኃይሎች መካከል ስለተደረጉ ውጊያዎች ከቅናት በፊት በበይነ መረብ መረጃዎችን ሲዘግብ እንደነበረ ይታወሳል ጎበዜ ካሁን ቀደምም ባልታወቀ ቦታ ለሳምንት አታስሮ ከቆየ በኋላ ክስ ሳይመሰረትበት መፈታቱ ይታወሳል የኢትዮጵያ ኢኮኖሚክስ ባለሙያዎች ማኅበር መንግስት የ10 ዓመት ብሔራዊ የልማት እቅዱን እንዲያስተካክል መጠየቁን ሪፖርተር አስነብቧል ማኅበሩ የልማት እቅዱን እንዲከልስ የጠየቀው እቅዱ ሲነደፍ መንግስት ታሳቢ ያደረጋቸው አገራዊና ዓለም አቀፍ ሁኔታዎች በሂደት መቀየራቸውን በመጥቀስ ነው ከእቅዱ መውጣት በኋላ የኮሮና ወረርሽኝ የሰሜን ኢትዮጵያውና የዩክሬን ጦርነት መከሰታቸውን የጠቀሰው ማኅበሩም እቅዱ መጀመሪያ የተለማቸውን ግቦች አሁን ማሳካት ያስቸግረዋል ብለዋል የአማራ ክልል ትምህርት ቢሮ በሁሉም ዞኖችና የከተማ አስተዳደሮች የመንግስት ትምህርት ቤቶች የተማሪ መመዝገቢያ ክፍያ እንዲያቆሙ በደብዳቤ ያዟል ቢሮው የምዝገባ ክፍያ እንዲቆም ያዘዘው ወላጆች የመመዝገቢያ ክፍያ እየተጠየቁ መሆኑን በመግለጽ ቅሬታ በማቅረባቸውና እስካሁን ያለው የቀጣዩ ዓመት ትምህርት ዘመን የተማሪዎች ምዝገባ ዝቅተኛ መሆኑን በመረዳቱ እንደሆነ ገልጧል ቢሮው በመመዝገቢያ ክፍያ ላይ ወጥ ህጋዊ አሰራር እስኪ ዘረጋ ድረስ ሁሉም ትምህርት ቤቶች የምዝገባ ክፍያ መጠየቅ እንዲያቆሙ አዟል መመሪያውን በሚጥሱ አካላት ላይ እርምጃ እወስዳለሁ ሲል አስጠንቅቋል የተመድ ሰብአዊ ጉዳዮች ማስተባበሪያ ቢሮ በሶማሊያ የድርቅ ተጎጆዎችን በቀጣይ ጥቂት ወራት ለመርዳት አንድ ቢሊየን ዶላር ያስፈልጋል ሲል ዛሬ ባወጣው መግለጫ አስታውቋል በሶማሊያ አንዳንድ አካባቢዎች ከጥቅምት እስከ ተሐሳስ ለአምስተኛ ጊዜም ድርቅ እንደሚሆንና ከባድ ረሃብም ሊከሰት እንደሚችል ተመድ ሰሞኑን አስጠንቅቋል የተመድ ሕፃናት ድርጅት ዩኒሴፍ በበኩሉም በሕፃናት አልሚ ምግብ መመገቢያ ማዕከላት ከጥር እስከ ሐምሌ ባሉት ወራት ብቻ ከ700 በላይ በምግብ እጥረት የተጎዱ ሕፃናት መሞታቸውን አስታውቋል ንግድ ባንክ ዛሬ የ1 ዶላር መግዣ ዋጋ 52 ብር 4932 ሳንቲም እና መሸጫ ዋጋው 53 ብር ከ54 31 ሳንቲም ሆኖ በድረ-ገጹ ገልጧል የአንድ የእንግሊዝ ፓውንድ መግዣ ዋጋ ደግሞ 58 ብር ከ0668 ሳንቲም መሸጫው 59 ብር ከ2281 ሳንቲም ሆኗል በተመሳሳይ 1 ዩሮ በ52 ብር ከ10.48 ሳንቲም ሲገዛና በ53 ብር 1469 ሳንቲም ሲሸጡሏል አድማጮች የዋዜማ ማለቸኮለ ዕለታዊ ዜናዎች እስካሁኖቹ ነበሩ የዋዜማን ዜናዎች በፌስቡክ ገጻችን ዋዜማ ሬዲዮ መከታተል ትችላላችሁ ጠና ይስጥልኝ